የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ9 ወራት የልማት ሀገራዊ የለውጥ ጉዞና የፖለቲካ ሁኔታዎችን በስፋት ገምግሟል። ጠቅላይ ሚኒስትር አብይ በዚሁ መድረክ ላይ በሰጡት ማብራሪያ በብልጽግና የሚመራው መንግስት በጫናዎች ሳይዝል ሀገራዊ እድገትን ማስቀጠል መቻሉን ገልጸዋል። ለአምነትም በግብርናው ዘርፍ የምርጥ ዘር፣ ዘመናዊ የመሬት አጠቃቀም፣ የመካናይዝድ እርሻ ስራ እንዲስፋፋ ጥረት በማድረግ ጭምር ምርትና ምርታማነትን ማሳደግ መቻሉን አንስተዋል። በዚህም በ2015 የነበረው 393 ሚሊዮን ኩንታል አጠቃላይ የሰብል ምርት በ2016 ወደ 506 ሚሊዮን ኩንታል ማድረስ መቻሉን ገልጸዋል። በሌማት ትሩፋትና በአረንጓዴ አሻራ እየተከናወኑ ያሉ ስራዎች የግብርናውን ዘርፍ 6.2% እድገት እንዲያስመዘግብ አስተዋጽኦ ማበረከታቸውን አንስተዋል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ብልጽግና ፓርቲ የህዝቦችን ያኗኗር ሁኔታ ለመቀየር ትኩረት ከሰጣቸው የእድገት አማራጮች መካከል ግብርና አንዱ መሆኑን ጠቅሰዋል። የሀገር በቀል ኢኮኖሚ ማሻሻያው በተለይም የግብርናው ዘርፍ መነቃቃት ከማሳየት ባለፈ የዜጎችን ተጠቃሚነት ማረጋገጥ ማስቻሉን አንስተዋል። ባለፉት ዓመታት በተቀረጹት ኢኒሼቲቮች ከፍተኛ የሆነ የምርት እድገት እንዲመጣ፣ የታረሱ መሬቶችን እንዲሰፉ፣ የቴክኖሎጂ አጠቃቀማችንም በተሻለ መንገድ እንዲሄድ፣ የግብርና ሴክተሩ ደግሞ ከፍተኛ ድጋፍ እንዲያገኝ በማዳበሪያን ሰብሲዳይዝ ከማድረግ ጀምሮ በታክስ ፍሪ የመካናይዜሽን እቃዎችን ማስገባት፣ የብድር አቅርቦቶችን ድሮ ያልነበረውን በተወሰነ ደረጃ መጀመሩን ይሄ አበረታች መሆኑን ተመልክተናል። በዚህም ምርት መጨመሩን የሀገራችንም ኤክስፖርት በዚሁ ረገድ እየጨመረ ማምጣቱን፣ ከውጭ ስናስገባቸው የነበሩ ምርቶች ደግሞ አንዳንዱ ሙሉ በሙሉ የተተካበት፣ አንዳንዱ ምርት ደግሞ በከፍተኛ ደረጃ የቀነሰበትና በሚቀጥሉት ጊዜያቶች ውስጥም መተካት እንደምንችል የታየበት ነው። ለምሳሌ ስንዴ ሙሉ በሙሉ ተተክቷል። የገብስ ቢራ ሙሉ በሙሉ ተተክቷል። ሩዝ በከፍተኛ ደረጃ ተተክቷል። የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ የዜጎችን የምግብ ሉዓላዊነት ለማረጋገጥ በሚደረገው ጥረት የሌማት ትሩፋት ትልቁ ስኬት የተገኘበት መሆኑን አንስተዋል። በወተትም በስጋም እንደዚሁ ጥጆችንም ገበያ ላይ በማዋልም ከፍተኛ ሀብት የሚገኝበት፣ በጥቅሉ ሀብት የሚታፈስበት፣ የሕዝባችን ኑሮ ሊቀይር የሚችል ዘርፍ በቀላሉ እያንዳንዱ ቤት የሚደርስም በመሆኑ ድህነትን በቤተሰብ ደረጃ ፓርቲያችን እንግዲህ የብልጽግና ፓርቲ ነው። ብልጽግና ከማረጋገጥ አንጻር እያንዳንዱ ቤት የህይወት እና የኑሮ ለውጥ እንዲመጣ ነው የሚጠበቀው። እያንዳንዱ ቤተሰብ ገቢ እንዲያድግ ነው የሚጠበቀው። ይህን ከማሳካት አንጻር እንደ ሌማት ትሩፋት እያንዳንዱ ቤት የሚገባ ፕሮጀክትና ሀሳብ የለም ብለው መውሰድ ይቻላል። ከዛ በተጨማሪም የምግብ ዋስትና ከማረጋገጥ አንጻርም ትልቅ ፋታ ያለው ነው። በቂ ወተት ያገኘ ቤተሰብ፣ በቂ እንቁላልና ስጋ ያገኘ ቤተሰብ፣ አማርጦ ማር የሚበላ ቤተሰብ መፍጠር ከቻልን እንደዚሁ የተመጣጠነ ምግብ በአግባቡ ማግኘት የሚያስችልን አይነት ፕሮጀክት ስለሆነ ሌማት ትሩፋቱ ፋይዳው እጅግ ከፍተኛ ነው። የሜካናይዜሽን ስራን በማስፋት በቴክኖሎጂ በጥናትና ምርምር በማገዝ እንዲሁም የግብርና ግብዓት አቅርቦትን በማሟላት ለምርታማነት ልዩ ትኩረት ስለመሰጠቱም ርዕሰ መስተዳድር ሽመልስ አብራርተዋል። በሚቀጥሉት ጊዜያቶች ውስጥ ምርትና ምርታማነትን የመጨመር እሱን ለመጨመር የሚያስፈልጉ ቴክኖሎጂ ግብዓቶችን ማሻሻል፣ መካናይዜሽን ማስፋት፣ ምርጥ ዘሮችን በአግባቡ የመጠቀም እሱን ለማምጣት ደግሞ ሰፋፊ የምርምር ስራዎች በግብርና ላይ መስራት እንዳለባቸው እና እዛ ላይ በደንብ ትኩረት ማድረግ እንዳለብን፣ የክህሎት መጨመር የአርሶ አደሩን ክህሎት በብዛት የማምረት በጥራት የማምረት ክህሎቱ እንዲጨምር የማድረግ ስራ ላይ መስራት እንዳለብን ታይቷል። ስለዚህ በአጠቃላይ የግብርና ሴክተሩ ከፍተኛ መነቃቃትና ከፍተኛ እድገት ያሳየበት፣ በዚህም ደግሞ ኢትዮጵያኖች በከፍተኛ ደረጃ ከላዩ ላይ ተጠቃሚ እየሆኑበት ያለበት ሁኔታ እየተፈጠረ እንደሆነና ወደፊት ይህን ሴክተር በማጠናከር የሀብት ፈጠራውን ስራ መሬት የማስያዝ እና ኢትዮጵያ ራሷን ችላ እንድትወጣ የማድረጉን ስራ መሬት የማስያዝ ስራ እንድንሰራ አቅጣጫ ተቀምጧል። የሌማት ትሩፋት መርሃ ግብር አፈጻጸም እርምታዊ ለውጥ የመጣበት መስክ በመሆኑ በቀጣይም ተጠናክሮ የሚቀጥል ነው ሲሉም ተናግረዋል። ሀገራዊ አፈጻጸምም ክልል ክልል ያለው ልዩነት እንደተጠበቀ ሆኖ የተጠቃለለው ሲገመገም ካለፈው አመት በከፍተኛ ደረጃ በዚህ አመት ያደገበት ሁኔታ ነው ያለው። እነዚህ የሌማት ትሩፋት አመርቂ አፈጻጸሞቹ መንግስታችንና ፓርቲያችን ባቀደው መሰረት ስራዎች እየሄዱ መሆናቸውን ያሳዩ መሆናቸው በዝርዝር ተገምግመዋል። እንደውም ከታቀደው በላይ
በህዝብ ዘንድ ተቀባይነት ያገኙ ህዝቡ የተረባረበበት እየፈጸማቸው ያሉና ከዚህ ማየት የሚቻለው ፍላጎቱ እያደገ እየመጣ ስለሆነ በከፍተኛ ደረጃ መፈጸም እንደሚቻል ቀሪ ጉዳዮችም ከዚህ አንጻር ምንድናቸው የምለውም እንደው በዝርዝር የተዳሰሰበት ሁኔታ ነው ያለው። ከዚህ አንጻር የግብአት አቅርቦቱ እንደ ሀገር አሁን ካለበትም በተሻለ ደረጃ እንዲገለብት የሚያስችሉ ስራዎች መሰራት እንዳለባቸው አቅጣጫ የተቀመጠበት ሁኔታ ነው የሚታየው። ኢትዮጵያን የዓለም ኢንዱስትሪ ማዕከል ለማድረግ ልዩ ኢኮኖሚ ዞንና ንጻይ ንግድ ቀጠና በማቋቋም መንግስት በልዩ ትኩረት እየሰራ መሆኑንም ርሳና መስተዳድሮቹ ተናግረዋል። የሀገር በቀል ኢኮኖሚ ማሻሻያው የፖሊሲ ለውጦችን በማድረግ የውጭ ኢንቨስተሮች በስፋት የሚሳተፉበትን ምህዳር መፍጠር ስለመቻሉም ተነስተዋል። የስፔሻል ኢኮኖሚክ ዞን፣ የፍሪ ትሬድ ዞን ኮንሰፕቶችን ዲቨሎፕ በማድረግ አዲስ ህግ በማውጣት ኢንቨስተሮችን በስፋት የምንቀበልበትን ኢንቫይሮንመንት ተፈጥሯል። ፍሪ ትሬድ ዞን ባለፈው ድሬዳዋ ላይ ተጀምሯል። አሁን ደግሞ ስፔሻል ኢኮኖሚክ ዞን ፍሪ ትሬድ ዞንም ሌሎችንም ኮምፖነንቶች በያዘ መልኩ ጋዳ ስፔሻል ኢኮኖሚክ ዞን በቀደም ተጀምሯል። ይህም በማድረግ ሰፊ ኢንቨስትመንት ከውጭ የምንቀበልበትንና ለኢትዮጵያም ብሎም ለቀጠናው ትልቅ የኢንዱስትሪ መነቃቃት የንግድ መነቃቃት ጭምር ሊፈጥር የሚችል ምቹ ሁኔታ እንዲፈጠር ተደርጓል። እነዚህ በፖሊሲ ደረጃ አናቂ የነበሩ ነገሮችን በመፍታት ለኢንዱስትሪ ኢትዮጵያ በቀጣዩ የዓለም የኢንዱስትሪ ዴስቲኔሽን እንድትሆን ኢንዱስትሪያሊስቶች መጥተው የሚያርፉበት ቦታ እንድትሆን አናቂ የሆነውን ሕግ በመቀየር ስራ ተሰርቷል። ይሄ በከፍተኛ ደረጃ ፎሬን ዳይሬክት ኢንቨስትመንት ይጨምራል፣ በከፍተኛ ደረጃ ኢንዱስትሪያላይዜሽናችንን ያፋጥናል።